መቀለ ዩኒቨርሲቲ በገበሬዎች እየታየ ያለውን የአዝርዕት እጥረት ለመቅረፍ በምርምር እየሰራ መሆኑ ተገለጸ። መቀለ ዩኒቨርሲቲ በምርምር የተገኙ የተለያዩ አዝርዕትና ፍራፍሬዎች ለገበሬዎች የቴክኖሎጂ ሽግግር የሚደረግበት በጽራ ወንበርታ የሚገኘውን የሰርቶ ማሳያ ማዕከል ላይ ጉብኝት አካሂደዋል። አለነካሳ ተከታትሎታል። መቀለ ዩኒቨርሲቲ በምርምር የተገኙ የተለያዩ አዝርዕትና የፍራፍሬ ዝርያዎች ከገበሬዎች ለመወያየትና የቴክኖሎጂ ሽግግር ለማድረግ ያለመ በጽራ ወንበርታ ወረዳ የሚገኘው የሰርቶ ማሳያ ማዕከል ጉብኝት አካሂደዋል። በሰርቶ ማሳያ ማዕከሉ የተገኙት የመቀለ ዩኒቨርሲቲ ጊዜያዊ ፕሬዚደንት ፕሮፌሰር ፎቴን አባይ በገበሬው እየታየ ያለውን የአዝርዕት እጥረት ለመቅረፍ በምርምር እየተሰራ ስለመሆኑ ተናግረዋል። ዘንድሮ በተለየ ሁኔታ በተለያዩ አካባቢዎች ዝርያዎችን ትኩረት አድርገን ሰርተናል። ምክንያቱም ይሄ ድርቅ የሚያጠቃው አካባቢ ገበሬዎች በጣም ይቸገራሉ። ዘር እጥረት አለ። ያንን ለመቅረፍ ዝርያዎች የገብስና ስንዴ፣ በቆሎ አስፋፍተናል። በምዕራብ ትግራይም የማሽላ በደቡብ ትግራይም የማሽላና በጣም ነው የሚያግዘው። አዝርዕትን ትኩረት ያደረገ ምርምር እየተሰራ መቆየቱን የጠቆሙት ፕሮፌሰር ፎቴን ክልሉ በአዝርዕት ራሱን እንዲችል እየተሰራ ነውም ብለዋል። በዘር ቆይተናል። እንደ መቀሌ ዩኒቨርሲቲ 10 ዓመት ሆኖናል። 60 ዘር አምራች ማህበርም አቋቁመናል። ግን ዘር ላይ በደንብ በትኩረት እንስራ የተባለው ዘንድሮ ነው፣ በዘመቻ መልክ ያየ ነው። ምክንያቱም በኮሮና ምክንያት ገበሬ ከቦታ ቦታ ተንቀሳቅሶ ዘር ማምጣት አይችልም፣ እንቅስቃሴዎች ተገድበዋል። ስለዚህ ራሳችን እንቻል የሚል ዘመቻ የክልላችን ቢሮ ኃላፊ በመመሪያ መልክ አወጡ ጀምሮ ሁላችንም እንደ ዘመቻ ነው ያየ ነው። በጉብኝቱ የተገኙት የጽራ ወንበርታ የዘርፉ ባለሙያዎች በበኩላቸው በሰርቶ ማሳያ ማዕከሉ የተገኙት መልካም ተሞክሮዎች ወደ ገበሬው ለማስፋፋት ትኩረት ሰጥተው እንደሚሰሩ ተናግረዋል። ይህንን ተሞክሮ እንዳየኸው ያው ከ12 ቀበሌዎች ሞዴል ተብሎ እና አስተዳደር ቀበሌ መጥቶ እዚህ ጎብኝተዋል ማለት ነው። ከዚህ ቀጥለን በቀበሌ ያው አስተምሮ እንሰጣለን ማለት ነው። ይህንን ስራ ወደ ገበሬው እንዲሰፋ አስተምሮ እናደርጋለን። በእኛ በኩል እንግዲህ ወደ አርሶ አደሩ ለመስፋት ይሄ አካባቢ በተለይ የወተት ክላስተር ነው የሚባለው፣ የወተት ክላስተር ሆኖ ዝሮ ግን የወተት ክላስተርም ሆኖ መሆንም ይቻላል። ወደ አርሶ አደሮቻችንም ይህን አይቶ እንደምንሰራው እንትን ያሉ ሃይብሪድ የሆነ ቫራይት በጣም ውድ ነው። መንግስት ሊያቀርበውም አይችልም። ብዙ ፕሮሰስ አለው ማለት ነው። ስለዚህ እንደዚህ አይነት ከዚህ በፊት ምንድነው የምንሰራ የነበር ነው ከተለያዩ ገባሪ ሰናይ በማረት ወይም በሎካል ኢንጂኦ ይመጣ ነበር። አሁን ግን በበለጠ እዚህ መጀመር ግን ለመስፋት በጣም ይጠቅመናል ብለን ነው የምናስበው። ስለዚህ ከዚህ ተነስተን ያው ለማስፋት ያሰብን ያለ ነው ማለት ነው። በሰርቶ ማሳያ ማዕከሉ የመቀለ ዩኒቨርሲቲ አመራሮች፣ የጽራ ወንበርታ ገጠር ልማት ባለሙያዎችና ሞዴል ሴት አርሶ አደሮች ተገኝተዋል።